የግብፅን አውሮፕላን ከ600 ኪሎ ሜትር ላይ የሚመታው የአየር መቃወሚያ ግድቡን በተጠንቀቅ እየጠበቀ ነው። ሰላም ጤና ይስጥልን የምን አዲስ ቤተሰቦች፣ እንዴት ናችሁ? ግብፅ ሆይ ከምኔው ቀጠነልሽ ያስባለ ነገር ተከስቷል። ያን ሁሉ ፉከራም ያን ሁሉ ዛቻም አፈር አልብሰው በግድቡ ዙሪያ የተጠመዱት ጸረ አውሮፕላን መቃወሚያዎች በግድቡ ላይ ምንም አይነት እርምጃ እንዳልወስድ ያደርጉኛል ስትል አስታውቃለችም። ኢትዮጵያም ሁለተኛውን የውሃ ሙሌት መጀመሯን ተከትሎም ዓለም አይኑን ግብፅ ላይ ተክሏል። ግድቡ የሚሞላ ከሆነ ምስራቅ አፍሪካን እንደ አሻሮ ቆሏለው እንደ ገብስ አበጥሯለው እያለች ስትፎክር የከረመችው ግብፅ አሁን ዓለም ወደ እሷ ሲመለከት ምን ታፈጣላችሁ ብላለችም። ለመሆኑም የግብፅን ልብ ያቀለጡት በግድቡ ዙሪያ የተጠመዱት የአየር መቃወሚያዎች ሚስጥራቸው ምንድን ነው? የግብፅ አውሮፕላን ወደ ኢትዮጵያ እየመጣ እንደሆነም ገና ከ600 ኪሎ ሜትር ላይ የሚያሳየው የአየር መቃወሚያ ምን አይነት ትሩፋቶች አሉትም? በነገራችን ላይ ኢትዮጵያም ሶስት አይነት የአየር መቃወሚያዎችን ሁለተኛውን ሙሌት እንዲጠብቁ ጠምዳም በግድቡ ሰማይ ላይ ወፍ እንዳያልፍ እያደረገች ትገኛለችም። ሁሉንም በዝርዝር ከነ ባህሪው ከነ ብቃቱና ከነ ስሬቶም መረጃዎችን አነፍንፈን ይዘንላችሁ ቀርበናል። አብራችሁን ቆየውም። ጦርነት አያኮራም። ጦርነት መጥፎ ነው። ጦርነት ቢያኮራ ግን እንደ ኢትዮጵያ ከፍ የሚል ማንም አገር የለም። ኢትዮጵያም ቅድስት የሆነችው ልጆቿም ስለ እሷ ባፈሰሱላት ደም ተቀድሳ ነው። በጎራዴ የመጣውን በጎራዴም፣ በታንክ የመጣውን በታንክ፣ በመድፍ የመጣውን በመድፉም፣ በአየር የመጣውን በአየር ልኩን ስትሰጥ ኖራለችም። አሁንም ለዚህ ብቁናም ጠላቶቿን እያስጨነቀች ትገኛለችም። በሸዋ ቢመጣም መቼ ችለን ነበር? በጎጃም ቢመጣም መቼ አቅተን ነበር? በትግሬ ቢመጣም መቼ ጥለን ነበር? በሰማይ መጣብን በማናውቀው አገር እያልን እንደ ጣሊያኑ ዘመን የምንጸጸትበት ጊዜ አብቅቷል። አሁን ጠላት የታጠቀውን ታጥቀናል። ተፈጥሮ ያደለችን የቆራጥነትና የጦርነት መንፈስ ተደምሮ በዓለም ነፃነታቸውን ከማያስደፍሩ ወይም አይነኬ ከሆኑ አገራት መካከል አንዷም ሀገራችን ኢትዮጵያ ሆናለችም። ኢትዮጵያም ሁለተኛውን የውሃ ሙሌት ስታደርግ ከግብፅ የሚመጣውን ማንኛውንም ጥቃት ይመክትልኛል፣ ደጀን ይሆንልኛል፣ አያስደፍረኝም ብላም የምትመካበትም ስፓይደር ጸረ አውሮፕላን የጦር መሳሪያም ግድቡ አካባቢ መጥመዷም ተረጋግጧል። ትላንትናና ዛሬም ከወደ ግብፅ የሚወጡ መረጃዎች እንደሚያመለክቱት ግብፃውያን ይህን የአውሮፕላን መቃወሚያም ደጋግመው እየጠሩት ይገኛሉ። የግብፅ ወታደራዊ ባለስልጣናት አልሲሲን ጨምሮ ለምን ግድቡ ላይ እርምጃ አትወስዱም ሲባሉም ግድቡ ላይ የተጠመደው ስፓይደርስ ሲሉም እየመለሱ ይገኛሉ። ይህ ኢትዮጵያን ያስመካውና ለሁለተኛ ጊዜ የውሃ ሙሌት ደጀን የሆነው እስራኤል ሰራሽ ስፓይደር የአየር መቃወሚያ በዓለም ካሉም ዘመናዊና ፈጣን ጸረ አውሮፕላኖች ውስጥ ቀዳሚው ነው። ኢትዮጵያም በተደጋጋሚም በህዳሴው ግድብ ሰማይ እንኳን ጀት ወፍ ካለኛ ፍቃድ አያልፍም ስትል የተናገረችውም ይህንኑም ስፓይደር የተሰኘ መቃወሚያዋን ተማምና ነው። በእርግጥ ኢትዮጵያም ዋናው የአየር መቃወሚያዋ በሰማይ የሚኖረው ጠባቂ አምላኳ ነው። ፈጣሪን እንደ ኢትዮጵያም ሙጭጭ ያለበት ሀገር የለም። ኃጢአት ብንሰራም ፈጣሪም መሐሪ ነው ብለን እንጂ እንደነሱም ፈጣሪ የለም ብለን አይደለምና አይጥለንም። ኢትዮጵያን እንደማይጥላትም እያሳየ ነው። የግብፅ ጀቶች ሞት አንግበው በህዳሴው ግድብ ላይ ለመወርወር ከተዘጋጁም ከፈጣሪ ቀጥሎም የሚጠብቃቸው ይኸው ታምራዊው ስፓይደር ጸረ አውሮፕላን መሳሪያ ነው። ጀነራል ሂሻም ኩረይሳት የተባለው ዮርዳኖሳዊም ወታደራዊ ተንታኝ ግብፅ የህዳሴውን ግድብ በጦር አውሮፕላን ለመምታት ብትሞክር ውርደት ይገጥማታል ሲሉም ተናግረዋል። እንደው ይሁን ቢባል እንኳን ግድቡን የሚመታው ጀት ግድቡ ላይ ለመድረስም 2170 ኪሎ ሜትር መጓዝ ይጠበቅበታል። ደርሶ መልስ 430 ኪሎ ሜትር ማለት ነው። ግብፅ ደግሞ ከፈረንሳይ የገዛቻቸው ራፋል ኤፍ 16 ኤስዩ አውሮፕላኖች ሳይጋዩም የመምዘግዘግ አቅማቸው 1900 ኪሎ ሜትር ብቻ ነው። ስለዚህም መጀመሪያውኑም ግድቡ ላይ ሳይደርሱም ይከሰከሳሉ ማለት ነው። ተንታኙም አንድ አስረግጦ የተናገሩት ነገር ቢኖር ራፋል ኤስዩ አውሮፕላኑም ወደ ኢትዮጵያ አየር ክልል ከገባና በከፍታ ከበረረ በህዳሴው ግድብ አካባቢ የተጠመደው ስፓይደር የአየር መቃወሚያ ድባቅ እንደሚመታው ነው። እንደሚታወቀው ቀደም ብሎ የመከላከያ አቪዬሽን የህዳሴ ግድቡም የአየር ቀጠና ከአየር በረራ ነፃ እንደተደረገ ማስታወቁም አይዘነጋም። ይህንን በሳት የታጠረም የኢትዮጵያን የአየር ክልል ጥሶ ለማለፍ የሚሞክር በራሪ አካል ከተገኘም በስፓይደር የአየር መቃወሚያ ብትንትን ይወጣል ማለት ነው። ዘመናዊም የአየር መቃወሚያ ተገጥሞ ሁሌም ለ24 ሰዓታት በንቃት እየተጠበቀ የሚገኘው
ታላቁ የዳሴ ግድብ ሁለተኛው ሙሌት መጀመሩን ተከትሎም ጥቃት ሊደርስበት ይችላል የሚል ስጋት እንዳላቸው በርካቶች ይናገራሉ። የአየር መቃወሚያው እስከ 400 ኪሎ ሜትር ርቀት ቅኝት የሚያደርግና በዚህ ርቀት ከበረራ የሚመጣ በራሪ አካልን ቀንደቡን ብሎም እንደበሰለ ሾላ እንደሚያረግፈው ተረጋግጧል። የሃያል ጦር ባለቤት ሀገራት የየራሳቸው አየር መቃወሚያ አላቸው። አንድን ሀገር ሊያሰጋ የሚችል ጠላት የሚገኝበት ርቀት ሊጠቀማቸው የሚችላቸው መሳሪያዎችና ኢላማዎች ሊያስገባቸው ይችላል የሚባሉ ቦታዎች ከሀገራት የመግዛት አቅም ጋር ተዳምረው የአየር መቃወሚያ ቴክኖሎጂ ምርጫቸውን የሚወስን ነው። ይሁንና በውጤታማነታቸው በሁሉም መስፈርቶች ጫፍ ላይ የሚገኙት የራሻው S-300፣ S-400፣ S-500 እንዲሁም የአሜሪካው ፓትሪዮት ኤር ዲፌንስ ሲስተም ናቸው። ከነዚህ በተጨማሪም የቻይናው HQ-9 አቻ እንደሌለው የሚነገርለት የእስራኤሉ ስፓይደር እንዲሁም ሌላኛው የራሽያ ፓንሴር ተጠቃሾች ናቸው። ከነዚህ ውስጥ ኢትዮጵያ የታጠቀችው እስራኤል ሰራሹን ሲሆን ኢትዮጵያም ይህንን ግዢ ስትፈጽም ግብጽ በወቅቱም እስራኤልን ከሳት እንደነበር ይታወቃል። ጸረ አውሮፕላን ብቻ አይደለም፣ ሌሎችንም ወፋር ግፍ የሆኑ መቃወሚያዎችን በግድቡ አቅራቢያም ጠምዳለችም። በመጀመሪያ ደረጃ ሀገራችን የራሻውን ፓንሰር አየር መቃወሚያ ከራሻም ቀደም ብላ መረከቧን ሚሊተሪዎች መጋዚንን ጨምሮ የራሻው ስፑትኒክ ራሱም በይፋ የዘገበው ነው። የእስራኤሉን ስፓይደር ተረክባ ተከላውን ካጠናቀቀች ውላ ማደሯንም የተለያዩም ወታደራዊም ኢንቴሊጀንስ ተቋማትን ጨምሮ መረጃውን አጋርተዋል። ግብጽም በዚህ መሳሪያ ዛር እንዳለባት ባላውሊያ በናይል ዳር እየዞረች ጓጉራለችም። እንዴት ይህንን ታስታጥቋታላችሁም? ጠላቴ እስራኤል ነሽ፣ ያዙ ይልቀቁኝ ስትል እንደነበር የአደባባይ ሚስጥር ነው። እስራኤልም ምነውም ሱሪ ታጠቂ እንጂ አንቺ ያሹን እኮ ነው እሷም የያዘችው ስትል አሹፋባታለችም። በትጥቅ እኩል ከሆንን በልብ እንደማንደራረስ ግብጾዬም ቀድማ ተረድተዋለችም። አሁን የቀራት ምላሷ ብቻ ነው። ስፓይደርን ከኢትዮጵያ በተጨማሪም ከእስራኤል የሸመቱ ሀገራት ህንድ፣ ቪየትናምና ሌሎችም ሀገሮች ከኢትዮጵያ ቀጥለው ተዘርዝረዋል። እስራኤል ይህንን መሳሪያ ለኢትዮጵያ የሸጠችውም መጀመሪያም በሚስጥር እንደነበር ይነገራል። ምክንያቱም ደግሞ እስራኤል የግብፅን እየዬም ላለመስማት ነበርም። ሌላኛው የአየር መቃወሚያ የቻይናውን HQ-9 ቴክኖሎጂም ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት የጋራ የአየር ደህንነት ቀጠና እንዲኖራቸው ለማስቻል ቻይና ታቀርብላቸው ዘንድ ከተስማሙም ውሎ አድሯል። እነዚህ ቻይና ሰራሽ መቃወሚያዎች ሁሉም ከ400 ኪሎ ሜትር በላይ መቃኘት እንደሚችሉም ስሪታቸው ያስረዳል። ኢትዮጵያም ደጀኔን የምትለው ስፓይደር የአጭርና መካከለኛ ቅኝትም በዋናነት ወደ ምድር በጣም ዝቅ ብሎ የሚመጡና ረቂቅ ሰው አልባ ድሮኖችን በማምከን ብቃቱም ተጨብጭቦለታል። ፓንሲርም ራሱም የአጭር ርቀት ሬንጅ ያለው ሲሆን ከS-300 ወይንም ከS-400 ካልተጣመረም ያንን ሬንጅ አይሸፍንም። የቻይናው HQ-9 ከፍተኛው ሬንጅ ሬንጁም 150 ኪሎ ሜትር ሲሆን የአሜሪካው ፓትሪዮት ደግሞ አሁን ባለው ሁኔታ ለኢትዮጵያም የሚቀርብ አይደለም የሚለውም ያስማማል። ስለሆነም ከእስራኤል ሰራሹም ስፓይደር የአየር መቃወሚያ በተጨማሪም ኢትዮጵያም በአሁኑ ሰዓት የታጠቀችውም የራሻውን S-300 አድቫንስድ ቨርዥን ወይም S-400 እንደሆነ መረጃዎች ያመለክታሉ። ከስፓይደር የሚተርፍ የግብፅ አውሮፕላን ካለ ከራሻው ምት እንደማይተርፍ ባለስልጣናቱም አረጋግጠዋል። እናም ንፍሮ ቀቅለውም ጎረቤት ጠርተውም ሐዘን ተቀምጠዋል። ምን ይሻለናል የሚል ጭንቀት ላይ ስለመሆናቸውም እየተነገረ ነው። ሱዳን ቴዋም ምን ይሻላል ስትባል እንግዲህም ምን ይሻላል ቢመታም የመጀመሪያው አገፈት ቀማሽ እኔ ነኝ፣ ምን እንደሚሻል የምታውቀውም ራሷ ኢትዮጵያ ናት ብላለችም። ኢትዮጵያም የራሻውን S-300 እና S-400 የመሳሪያውን ሙሉ ክፍል መግዛት ሳያስፈልግም አስፈላጊ ወጪን በማስቀረትም ቀደም ሲል ከራሷ ከገዛችው ፓንስተር ጋር እንዲናበብና እንዲቀናጅ በማድረግ የተጠቀመችበት እንደሆነ የግብፅ ጆሮ ጠቢዎች ይናገራሉ። ፓንስተር የተሰኘውም ሌላኛው ጸረ አውሮፕላን አውሮፕላኖችን፣ የጦር ጀቶችን፣ ሄሊኮፕተሮችን፣ ከጦር ጀቶች ላይ የሚተኮሱ ቦምቦችን፣ ሚሳይሎችንና ሰው አልባ አውሮፕላኖችን በፍጥነት ማውደም የሚችል የዘመናዊ የአየር መቃወሚያ ሲስተም መሆኑም ይነገራል። ይሁንናም በጣም ውጤታማ የሚሆነው ሰው አልባ አውሮፕላኖችና ምድር ለምድር ተምዘግዝጎ የሚመጡ የጠላት መሳሪያዎችን ማውደም ላይ ነው። ሶሪያ ላይ መሳሪያው በተግባር ተፈትኗል። እነሱ ያደረጉት ፓንስተር የሷን ሲስተሙን ውድና
እና አሜሪካንንም የሚያስፈራት ሆኖ S-400 ጋር በማጣመር ነበር። የምድር ለምድርና ድሮኖችን እንዲሁም S-400 የርቀት ተምዘግዛዮችን በማምከን ስኬታማ ሆኗል። በሶሪያ እንደተጠመደም በአንድ ሌሊት ከአሜሪካ ጦር መርከብ 127 ታምሃውክ ሚሳኤሎች ተተኩሰው 90%ዎቹን አየር ላይ ማምከን አስችሏል። ኢትዮጵያም ከስፓይደር ጋር በማጣመር በግድቡ ዙሪያ የተጠመደችው S-300 እና S-400 ኤር ዲፌንስ ሲስተም ጀት ሚሳኤል አነስተኛና ከፍተኛ ኤርክራፍት ሰው አልባ አውሮፕላን አነፍንፎ መምታትና አነፍንፎ ምንነትና ማንነቱን የሚለይ ነው። S-300 አድቫንስድ ስሪቱም ልክ እንደ S-400 እስከ 400 ኪሎ ሜትር ድረስ የሚመጣን ጠላት በራሪ ቴክኖሎጂም ያነፈንፋል። የS-400 አድቫንስድ ስሪት ደግሞ ሬንጆም 600 ኪሎ ሜትር ይደርሳል። ይህ ማለት የግብጽ ጀቶችም ገናም በሱዳን ሰማይ ላይ ያሉም ያነጣጥርባቸዋል ማለት ነው። የሚሳኤሎቹ ፍጥነትም በሴኮንድ 4.8 ኪሎ ሜትር ጀምሮ እንደ ቨርዥኑ ሁኔታ 7 ኪሎ ሜትር በሴኮንድ የሚደርስ ነው። ኢላማውንም በማያፈናፍን ፐርፌክሽን የሚመታ ነው። እንግዲህ የግብጽን አሞት ያቀጠኑት እኒ አየር መቃወሚያዎች ናቸው። ያሁሉ ፉከራም ያሁሉ ድንፋታም አሁን ወደ ለመመጥና ሰበብ ያደገ ነው። ግብጾይ ከምን ይወቀጠነልሽም? እውነት እኮ ነው፣ ከምን ይወቀጠነልሽም? ኢትዮጵያም ከፍ ከፍ ትበል። መልካም ጊዜም።